እንዴት ናችሁ? ሰላም ናችሁ? ዛሬ እንደ በፊቱ ማለት ነው እንደ ተለመደው የተለየ ቴሌፎን እጄ ቀርብ ያለው ዛሬ ከሌሎቹ ደስ ምለውና አስገራሚ ሆነ ካፌ ያለ የኤስ ቤቶች ቴሌፎን ነው ማሳያችሁ ማለት ነው። ስለዚህ እናንተ ልብ ብላችሁ እንድትከታተሉኝ እላችኋለሁ። ይሄው ቴሌፎን S9 Plus S8 Plus እና S8 ስለዚህ ዛሬ ስለዚህ ቴሌፎኖቹ ስነግራችሁ ማለት ነው ምን አይነት ስልክ ቆንጆ ነው ብላችሁ የጠየቃችሁኝ ማለት ነው ከነዚህ አብረን እንከታተልና የትኛው ቆንጆ ነው ምን አይነት ሲስተም ነው ያለው እንደዛው ደግሞ ምንድነው ልዩነቱ ለምነው አብረን እናያለን ማለት ነው። ኦኬ ከሶስቱ ምን አይነት ቴሌፎን ገዛለው ብላችሁ ለጠየቃችሁኝ ማለት ነው እዚህ ጋር S9 Plus ነው መርጥላችሁ ማለት ነው። S9 Plus ለምን መረጣችሁ ካላችሁ ማለት ነው S9 Plus ሁለት ካሜራ ነው ያለው ማለት ነው። እዚህ ጋር ሞዴሉም በጣም የሚያምር መልኩም ስማርት የሆነ ስክሪኑን ብታዩ ይሄንን ይመስላል ማለት ነው። ስለዚህ ስለ ይሄ ቴሌፎን ስነግራችሁ S9 Plus እዚህ ጋር እንደምታዩ ማለት ነው ከሌሎቹ ከነዚህ ለየት የሚያደርጋቸው ማለት ነው እዚህ ጋር ሁለት ካሜራ ነው ያለው ደብል ካሜራ ማለት ነው። እንደዛውም ደግሞ ሜጋፒክስሉ 22 ነው። እንደዛውም ደግሞ የውስጥ ጌጋው 64 ነው ማለት ነው። የውጭንም ይቀበላል። እዚህ ጋር ማሳያችሁ ማለት ነው እንደቀደም እንደነገርኳችሁ ካሜራው ለየት የሚያረጋው ይሄኛው ማለት ነው ከነዚህ ሁለቱ ማለት ነው S8 Plus ማለት ነው ለየት የሚያረጋው S9 Plus ፎከሲንግ ካሜራ ይሄ ካሜራው ማለት ነው ቪዲዮስ ቀርጾ ይሁን ካሜራ ስታነሱ ለምሳሌ እንደዚህ ካሜራ ካነሳችሁ ማለት ነው ከጀርባችሁ ያለውን ነገር አይታይም ድምጽ ማረግ ይችላል ማለት ነው። ስለዚህ ይሄኛውን እንድትገዙ ራሙ ደግሞ ከነዚዎቹ ከፍ ይላል ራሙ 6 እነዚዎቹ ደግሞ 5 ናቸው ማለት ነው። ስለዚህ S9 Plus ለየት ያለ ቴሌፎን ስለሆነ ይሄንን ገዝታችሁ እንድትጠቀሙ ነው የምላችሁ። ኦርጅናል ቴሌፎን ዋጋው $600 ስለዚህ በዚህ ዋጋ ገዝታችሁ እንድትጠቀሙ ማለት ነው። በየሀገሩ ደግሞ የተለየ ነው ለየት ያለ S9 Plus ገዝታችሁ ተጠቀሙ። እዚህ ጋር ያልኳችሁ ማለት ነው S9 Plus አዲስ ነው የነገርኳችሁ ማለት ነው $600 ዩዝድ ከሆነ ደግሞ ዋጋው ይቀንሳል ማለት ነው እስከ 580 እስከ $500 ነው ሙስተክ ደግሞ ወይ ደግሞ ሰከንድ ሃንዱ ማለት ነው የዚህኛው። የሌሎቹ ደግሞ አዲስ እዚህ ጋር ያሳያችሁ ማለት ነው S8 Plus ማለት ነው S8 Plus አዲሱ $580 ሙስተክ ደግሞ ወይ ደግሞ ሰከንድ ሃንዱ 450 እስከ 480 ማለት ነው ሙስተግደም። ስለዚህ እናንተ ይሄንን እንዳሳያችሁ ማለት ነው በአቅሙ መግዛት ትችላላችሁ ማለት ነው። ይሄን ስነግራችሁ ማለት ነው S8 Plus እና S8 አዲው ደግሞ ልዩነቱ አዲ ስላችሁ ማለት ነው አነስ ያለ ፕላስ ያለው ማለት ነው ሳይዙና ርዝመቱ የተለየ ነው ማለት ነው። ስለዚህ ዋጋውም እንደዚህ ስለሚለይ ይሄንን ገዝታችሁ እንድትጠቀሙ ነው የምላችሁ። ጥሩና ምርጥ ከሶስቱ ቴሌፎኖች ማለት ነው S9 Plus በጣም የተለየ ነው ምርጫችሁ ይሁን ነው የምላችሁ ይሄኛው ማለት ነው። ሌላ አይነት የሳምሰንግ ምርት ነው የሚያሳያችሁ ባላችሁበት ስካኔ ጋር ኤ ግሩፕ የተባሉ የኤ አይነቶች ቴሌፎን ነው የሚያሳያችሁ። አሁን ተከታተሉኝ ከፍቼ አሳያችኋለሁ ማለት ነው። ይሄ ቴሌፎን እንዳያችሁ A9 ነው አዲስ ነው። A9 ስታር ምን አይነት ቴሌፎን እንደሆነ አሁን ከፍቼ እኔ ሳያችሁ በደንብ ትንከራተሉኝ እላለሁ። A9 ማለት እንደዚህ አይነት ሞዴል ነው ማለት ነው። ከኋላ
ይሄን ይመስላል ማለት ነው። አሁን እንዳያችሁ ማለት ነው ከላይ ፕላስቲክ አለ ከፍቼ ነው ማሳያችሁ ውበቱን በዚህ አይነት ይሄንን ይመስላል ማለት ነው ውበቱ። እንደዛውም ጀርባው ማለት ነው እንደዚህ ይመስላል ማለት ነው። ይሄ አዲስ ስለሆነ ነው ካርቶን ውስጥ አውጥቼ ያሳያችኋል። ይሄ ቴሌፎን በጣም ነው የሚያምሩ ማለት ነው። ይሄንን ቴሌፎን መግዛት የፈለጋችሁ በተመጣጣኝ ዋጋ ወርዷል ማለት ነው ገበያ ላይ። ይሄ ሲታዩ ውስጡ 64 ጊጋ ባይት ነው፣ ራሙ ደግሞ 4 ነው ማለት ነው። እና ከኤ ቤቶች ወይ ከኤ ግሩፕ ምን አይነት ቴሌፎን ገዛለው ይሻላል የምትሉት A9 እንድትገዙ ነው መስራችሁ ማለት ነው። A9 ካሉት ኤ ግሩፖች ማለት ነው በጣም ኳሊቲ እና ሲስተሙም ፋስት የሆነ ነው ማለት ነው። ከኤ ቤቶች ማለት ነው ይሄንን እንድትገዙ ነው። ከዚህ ደግሞ ብዙ አይነት ኤዎች አሉ 7 5 እና የመጨረሻው ደግሞ A3 S የሚባል አለ ማለት ነው። ዋጋቸው እንደ ደረጃቸው ይለያል። ይሄ A9 ስታር 350 እስከ $360 ነው። እንደ ሀገሩ ዋጋቸው ይለያል ማለት ነው። ይሄ 350 እስከ 360 እንዳልኳችሁ ነው። ከዛ ደግሞ ይሄኛው እንድታዩ ማለት ነው A3 በየደረጃው አለ። ከትንሹ A3 S አለ ማለት ነው። A3S ደግሞ ዋጋው $70 to $100 ነው ማለት ነው። ይሄንንም ሳሳያችሁ ይሄንን ይመስላል ማለት ነው ጀርባው። ይሄ እንደምታዩ ከኋላ ያው ለየት የሚያደርገው ማለት ነው አሻራው በጀርባ ነው። ይሄንን እንደምታዩ ማለት ነው A3S ማለት ይሄንን ይመስላል ማለት ነው። እኔ ቀደም እንዳልኳችሁ በደረጃ ስላለ ኤዎቹ ከA9 ወደ ታች ከሆነ እስከ A3 አለ ማለት ነው። ይሄ $70 እስከ $100 ነው በየሀገሩ ይለያል ማለት ነው። ስለዚህ ጥሩ ቴሌፎን ከኤዎች መግዛት ከፈለጋችሁ A9 የተመረጠ ነው ማለት ነው። A9 እንድትገዙ ነው የምመክራችሁ። እዚህ ጋር ቆንጆ ነው እኔ ያልኳችሁ ማለት ነው። A9ኑ ከሁሉም ይለያል። ሲስተሙ ራሙ 4 ነው፣ የውስጡ ሜሞሪ ማለት ነው 64 ነው ማለት ነው። እንደዛውን ደግሞ ሜጋፒክስሉ ካሜራው ማለት ነው 24 ነው። ስለዚህ ለዚህ ነው ይሄንን የመረጥኩላችሁ። A9 ገዝታችሁ እንትን ስላችሁ ማለት ነው ያሳያችሁ ኤ ግሩፖቹ ከA9 ስታር እስከ A3 ተመሳሳይ ማረጋቸው ሁሉም ሁለት ሲም ካርድ ነው የሚይዙ ማለት ነው። በዚህ ተመሳሳይ ናቸው ሁለት ሲም ካርድ ኢንተርናሽናል ማለት ነው። ስለዚህ ገዝታችሁ እንድታዩ ስታዩ እንድታምኑ ደግሞ አምናለሁ። ጥሩ ደግሞ የተለየ ቴሌፎን አሳያችኋለሁ ወይም በተለየ ቴሌፎን እመጣለሁ። እስከዛ ድረስ እናንተ በኮሜንት የተለየ ቴሌፎን ስላችሁ Note 9 Note 8 የተለዩ አይፎን ይሄ መጣለው እንድትጠብቁኝ እላችኋለሁ። እስከዛ ድረስ ደህና ሁኑልኝ።